ከዓለም አቀፍ ጉዳዮች መካከል የተወሰኑትን ግን እኛ ወደ ሳይበር ባልደረባችን ሰለሞን ከማለፋችን በፊት አንድ ሁለቱን እናንሳ። በተለይ የቀደም ሲል ሪሳልም ባንድ ሰዓት ዜና አስተናሳ የነበረው የኪም ጆንግ ኡን ወደ ሩሲያ መግባትን ተከትሎ መነጋገሪያ ሆኗል። ግን በጣም ደግሞ የተለየ መነጋገሪያ ያደረገው ጉዳይ ሰሜን ኮሪያ መሪዋ ኪም ጆንግ ኡን ወደ ሩሲያ ማቅናታቸውን ተከትሎ ሚሳኤል አስወንጭፋለች። ሚሳኤል እንግዲህ ዛን በየጊዜው የማስወንጨፉ ጉዳይ በተለይ ደቡብ ኮሪያና ጃፓን ላይ ትልቅ ስጋት እየጫረ ይገኛል። አሁንም ይህንን ተግባሯን መቀጠሏ መነጋገሪያ የሆነ ጉዳይ ነው። አሁን የጋማ አንድ ጉዳይ አለ። እንግዲህ አዲስ አመት ላይ ነን። ዛሬ እንግዲህ መስከረም 2 ላይ እንገኛለን። እንደኛ እንደ ኢትዮጵያውያን ደግሞ የተወሰኑ ሀገራት በራሳቸው የዘመናቸውን የሚቆጥሩበት የራሳቸው ቀመር አላቸውና ኢትዮጵያን ጨምሮ ጥቂት የዓለም ሀገራት እንግዲህ ከምዕራባውያን ዘመን በተለየ የዘመን አቆጣጠር አላቸው። ከነዚህም ውስጥ እንግዲህ ኢራን፣ ሰሜን ኮሪያ፣ ህንድ፣ ቻይና የሚጠቀሳሉ። ባለማችን እንግዲህ 216 ሀገራት አሉ። ከነዚህም ውስጥ እንግዲህ 195 ሀገራት እንግዲህ በተመዶቅና የተሰጣቸው ናቸው። ከነዚህም ውስጥ እንግዲህ አብዛኞቹ አዲስ አመታቸውን የሚያከብሩት ደግሞ ጥር አንድ ላይ ነው። በትክክል የአውሮፓውያኑን የዘመን ቀመር እየተከተሉ ማለት ነው። አዎ፣ እያንዳንዳቸው ደግሞ የየራሳቸው ለምሳሌኛ ኢትዮጵያውያን እንቁጣጣሽ ብለን ነው የመጀመሪያው አዲስ አመታችን ስያሜ ያለንና ሌሎችም የሌሎች ሀገራቶችም እንደዚሁ እንደኛ ሀገር ደግሞ የየራሳቸው ስያሜዎች አላቸውና በፊት እንግዲህ እኛ ብቻ የተለየን ይመስለኝ ነበርና በርካታ ባይባሉም ጥቂት የዓለም ሀገራት እንግዲህ በራሳቸው የዘመን ቀመር ያላቸው ሀገራቶች ናቸው። የኛን ሀገር ጨምሮ ኢትዮጵያ የተለየ የሚያደርገው 13 ወር ጸጋ ይባላል። 13ኛው ወር ጳጉሜ የተለየስት አድርጓል። 6 ቀን በተመለከተ በአራት አመት አንዴ 6 በሌሎች ጊዜያት 5 በ700 አመት አንዴ ደግሞ 7 የመሆን እድል አለውና የተለየ ነው። እንኳን አደረሳችሁ እንላለን በድጋሚ። አሁን ግን ወደ እኛ ሁሉንም ነገር እንዳለን ሰለሞን እዚህ አጠገባችን ይገኛል። ጤና ይስጥልን። እንኳን አደረሰ። እንኳን አደረሰ። እንደምን አላችሁ? አለን። አዲስ አመት እንዴት አገኘ? እንዴት ተቀበልክ? በጥሩ ሁኔታ ተቀበልናል። አዲስ አመት ብዙ ነገር ይዞ ይመጣል። ተስፋን ጨምሮ በርከት ያሉ አዳዲስ እቅዶችንም በርካቶች የሚያቅዱበት ነው። አስቀድመሽ ኢልሻዳይም ስታነሹ ነበር። ሀገራት የተለያየ የዘመን አቆጣጠር አላቸው። ኮሪያን ስናነሳ ስለነበር ሰሜን ኮሪያ 100 ምናምን አመት ላይ ነች ገና የምትገኘው፣ 2015-16 እንዳልነው። እሷ ደግሞ 100 ምናምን ውስጥ ነው ያለችው። በተለይ ከነጻነት በኋላ ያለውን የሚቆጥሩትና የተለያየ አመት ላይ ነው ደግሞ አብዛኞቹም የሚገኙት። ይሄ ብዙዎችን ያስገርማል። በተለይም ጥር አንድ ላይ አዲስ አመትን የሚቀበሉት በግሪጎሪያን ካላንደር የሚጠቀሙት ይገርማቸዋል ብዙዎች። አሁን ኢትዮጵያም 8 አመት ወደኋላ እንደቀረች አድርገው በርካቶች በተለይ ቲክቶክ ላይ አስገራሚ አድርገው ያነሱታል። የ13 ወር ኢትዮጵያ እንዳላትና ወደኋላ 8 አመት መቅረቷል። ሌሎችም ሀገራት እንደዚህ በተመሳሳይ የራሳቸው አቆጣጠር አላቸው። እንግዲህ አዲስ አመትን በርካቶች በማህበራዊ ሚዲያው ላይ ብዙ ጉዳዮች ይጋራሉ። በአዲስ አመት የመልካም ምኞት መግለጫን ጨምሮ ሌሎች በርካታ ያሉ ጉዳዮች፣ ለምሳሌ የእንስሳት ገበያ ላይ የሚፈጠሩ አንዳንድ ፈገግ የሚያሰኙ ገጠመኞች ይኖራሉ፣ እነሱን ያጋራሉ። ሌሎችም በማህበራዊ ትስስር ገጾች በስፋት ሽፋን ያገኛሉ። ትናንትና በስፋት ብዙዎች ተቀባብለውታል ብለን የተመለከትነው በተለይም የእኛም ሚዲያን ጨምሮ ሌሎች ሚዲያዎች ላይ በቀጥታ ሲተላለፍ ነበር። እንደዚሁም ደግሞ በዩቲዩብ በፌስቡክ በርካቶች ሲጋሩት ነበረ። ጠቅላይ ሚኒስትሩን ጨምሮ የክልል ርዕሳነ መስተዳድራት እንደዚሁም ሌሎች ከፍተኛ አመራሮች የተገኙበትና በተለይም የዘንድሮ 2016ን ስንቀበል ብስራትም ሰምተናል አይደል? ህዳሴው ግድብ ጋር በተገናኘ በተለይም አራተኛው ሙሌት በስኬት ተጠናቋል። እንግዲህ ለኢትዮጵያ እንደ ትልቅ ስኬት የምንወስደው ነው እና ይህንንም በአዲስ አመት ዋዜማ ነበር የሰማ ነው። በዛው ታዲያ አንድ የበዓል ፕሮግራም ተከናውኖ ነበር። በርካቶች ተመልክተውታል። በማህበራዊ ትስስር ገጻቸውም ሲያጋሩት ነበረ። እያዝናና ቁም ነገር የሚያስጨብጥ በተለይም ከህዳሴው ግድብ ጋር በተያያዘ እንደዚሁም 2016 እንዴት እንቀበለዋለን የሚለውን በርካቶች የተመለከቱበት ነበረ። እንግዲህ የህዳሴው ግድብም ከዚህ ጋር ተያይዞ ሰሞኑንም መነጋገሪያ ነበረ። ትናንትና ደግሞ የፕሮግራም በርካቶች ሲጋሩት የነበረ ጉዳይ ነው። ሌላው ደግሞ እንግዲህ እዚሁ ላይ ሰዎች አያይዘው እያነሱት ያለው ነገር ጠቅላይ ሚኒስትሩ እንደዚሁም ምክትል ጠቅላይ ሚኒስትሩ ኢንተርቪው ያደረጉበት ነው። ምክትል ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለጋዜጠኛ ጠቅላይ ሚኒስትሩ እንደመላሽ ሆነው በተለይ ከታላቁ የህዳሴ ግድብ ጋር ተያይዞ ከኢትዮጵያ ተስፋዎች ጋር ተያይዞ ያደረጉት ቆይታን በጣም ጥሩ የነበረ ቆይታ ነው። እንግዲህ ብዙዎች ይህንንም ሲቀባበሉት ነበረ። ትናንትና ማምሻውን በስፋት በማህበራዊ ትስስር ገጽ ላይ ሽፋን ያገኘ አንደኛው ጉዳይ ይሄ ነው። ሌላው እንግዲህ ከአዲስ አመት ጋር አስቀድሜም ሳነሳላችሁ ነበር ተስፋ እንደዚሁም አዳዲስ እቅዶች የሚሰሙበት ነው። ከሰሞኑ በሳይበር ሚዲያ አባላት ወደ አንድ ቦታ ቅንተን ነበረ። እንግዲህ
በተለይም ጎዳና ላይ ክረምት ማሳለፍ በጣም ከባድ እንደሆነ እናቃለንና ተስፋ ለህፃናት የተባለ አንድ ድርጅት ጎዳና ላይ ክረምትን የሚያሳልፉ የጎዳና ተዳዳሪዎችን ሰብስቦ እንግዲህ መሰብሰብ ብቻ አይደለም ክረምቱን የተለያዩ ስልጠናዎች የተለያዩ ትምህርቶች በስነ ልቦና በሙያም የበቁ አድርጎ በአዲስ አመት ደግሞ ማቋቋሚያም እገዛ አድርጎ ወደ ማህበረሰቡ እንዲቀላቀሉ ያደርጋል። ይሄ እንግዲህ ከአዲስ አመት ጋርም እንደዚሁም ደግሞ ሀገርን እንግዲህ አንዳንድ ሰዎች ከህይወት ጎዳና በተለያየ ምክንያት ሊወጡ ይችላሉ ያ ደግሞ ብዙዎች ላይ ሊከሰት ይችላል። እንግዲህ ሀገራችን ላይም በጎዳናዎች ላይ ምን መለከታቸው በርካታ ዜጎቻችን አሉ በተለያየ ምክንያት ወደ ጎዳና ይወጡና እነሱንም አዲስ እድል ያገኙ ይገባል አዲስ እድል ሊሰጣቸው ይገባል። ለዛ ደግሞ የየራሳችንን ማድረግ ይኖርብናልኛም አዲስ አመት ላይ ሲሆን ደግሞ አዲስ አመት አዲስ ነገር ለመጀመር ብዙ ተስፋ ምን ይዝበት ስለሆነ የተሻለ ትርጉም ይሰጣል። አዲስ አመት ላይ ሲሆን ወደዛ አቅንተን ቆይታ አድርገን ነበር አጠር ያለች መሰላለች እሷን ተከታትለን እንመለስ። አለ የህይወት ክፍሎች ስልጣናዎች ይኖራቸዋል የመገባገል ግሎት አለ እንደ ዩኒቨርሲቲ የምንታ አገልግሎት ይኖራቸዋል ሁሉን አቀፍ ድጋፍ ካለ በኋላ በዚህ ፕሮጀክት ከኢትዮጵያ ሴቶች ህፃናት ማህበረ ጉዳይ ሚኒስቴር እንዲሁም ከአዲስ አበባ ሴቶችና ህፃናት ጉዳይ ቢሮ ጋር በመተባበር ከአለም ባንክ በሚገኝ የገንዘብ ድጋፍ ወጣቶችን ከነበሩበት የጎዳና ህይወት በማንሳት በዘላቂነት የማቋቋም ፕሮጀክት ነው። በዚህ ፕሮጀክት እንግዲህ በቀጣይ አዲስ አመት የሚሆን ክረምቱ እንደሚታወቀው ዝናብ ነው በጣም አስቸጋሪ ወቅት ነው ጎዳና ላይ ለሚኖሩ ወጣቶች። ስለዚህ በዚህ አመት ያደረግነው ምንድነው በዚህ ክረምት ውስጥ በተቻለ መንገድ በተቻለ አቅም ከአዲስ አበባ ላይ ከሚገኙ ጎዳናዎች ብዙ ወጣቶችን በማንሳት ለአዲስ አመት በአዲስ ተስፋ በአዲስ ሐሳብ በአዲስ አስተሳሰብና በአዲስ ህልም እንዲነሱ ወጣቶችን የማነሳሳ ይሰራል እንደሆነ የስነ ልቦና ድጋፍ አለ የህይወት ክፍሎች ስልጣናዎች ይኖራቸዋል የመገባገል ግሎት አለ እንደ ዩኒቨርሲቲ የምንታ አገልግሎት ይኖራቸዋል ሁሉን አቀፍ ድጋፍ ካገኙ በኋላ ወጣቶቹ በስብና ተገንብተዋል ተብሎ ሲታሰብ ከሶስት ከስድስት ወር በሚሆን ጊዜ ውስጥ ራሳቸውን እንዲችሉ የማድረግና በቋሚነት ደግሞ የራሳቸውን ስራ እንዲሰሩ የማድረግ ፕሮጀክት ነው። እንግዲህ በአዲስ አመት በአዲስ ተስፋ ብዙ ወጣቶችን ወይም ደግሞ እነዚህን 90 ወጣቶችን በአዲሱ 2016 ዓመተ ምህረት የራሳቸውን ህይወት እንዲጀምሩ የማቋቋሚያ ድጋፍ ተደርጎላቸው ስራ እንዲጀምሩ እቅድ ይዘን እየተንቀሳቀስን ያለ ነው ማለት ነው። አመት ለ2016 ችግሩን ሱትን የተለያየ ነገሮችን አስመግደን ተፈቃቅረን ተመካክረን አገራችንን ከፎዲያ ደረጃ ለማድረስ ሁላችንም መጣራለን። ሁለተኛም ያሉ ሰዎች ወንድሞቻችን ደግሞ ጎዳና ህይወት ያሉ ወደ ከጎዳና ህይወት እኛም ደግሞ ተመልሰን ወደ ጎዳና የማንወጣበትን ጥሩ ተስፋ ይዘን የተሰጠንን እድል ተጠቅመን ማግባቡ አገራችንን እንድናሳድግ ወለድሽ ሰዓት ድፋን ሰምረት እንደ ግለሰብ ብቻ ሳይሆን እንዳገርም ካለንበት ችግር ካለንበት ያልተገባ ባህሪያት ሁሉ ተወጣን በመልካም ነው ሀገራችን አቀፍ አንድነት ተመልሰን የምናይበት አመት እንደሆነ ነው ታውቃለህ። ትራስ እኔ 2016 በጣም እኔም ልክ ለአጠቃላይ ለኢትዮጵያ ህዝብ በጣም በጣም መልካም እድል እመኛለሁ። እንኳን ለአዲሱ አመት መልካም አጠቃላይ መልካም የኢትዮጵያ እንኳን አደረሳችሁላችኋለሁ። ያው መላው ለኢትዮጵያ ህዝብ እንኳን አደረሳችሁ መልካም አዲስ አመት ብሩ የብሩ የሰላም የፍቅር አመት እንኳን አደረሳችሁ ለመላው ኢትዮጵያ ህዝብ እና ለተስፋ ህጻናት ድርጅት ሰራተኞች ለኦፊስ መስሪያ ቤቱ ሰራተኞች እንኳን ለአዲሱ አመት አደረሳችሁ መልካም አዲስ አመት። መጪው 2016 ዓመተ ምህረት በጎነት የምንሰራበት አንዳችን ለአንዳችን የምንደጋገፍበት የምንዋደድበት እርስ በርስ ደግሞ ከባድ ፈተናዎችን በመተባበር የምናልፍበት አዲስ ዓመት እንዲሆን እንመኛለሁኝ። መልካም አዲስ ዓመት ለመላው ኢትዮጵያውያን። ተከታትለን ተመለስን። እንግዲህ 90 የሚሆኑ እንግዲህ በጎዳና ላይ የነበሩ ዜጎችን
አሁን ላይ በተለያዩ ስልጠናዎች በሙያዎችም አብቅተው እንደዚሁም ደግሞ መቋቋሚያም በማድረግ ወደ መልሶ ወደ እንግዲህ ወደ ተሻለ ህይወት ለመመለስ በአዲስ አመት ጥረት እያደረጉ ይገኛሉ። እንግዲህ ጥንቅሯ አጠር አድርገን ነው እዚህ ላይ ያቀረብናት። ነገር ግን ከ1.3 ሚሊዮን በላይ ተከታይ ባለው የዩቲዩብ ገጻችን ላይ ሙሉ ዝግጅቱን ተመልካቾች ማግኘት ይችላሉ። ይሄንንም በዚሁ ለመጠቆም ነው። በዚሁ እንግዲህ ወደ ውጪ መረጃዎቻችን እንለፍ። በተለይም ከሰሞኑ በአፍሪካ የተለያዩ የተፈጥሮ አደጋዎችን እየሰማን እንገኛለን። አውሮፓና አሜሪካም ላይ ከሰሞኑ እናስተውሰው ነው የጎርፍ የእሳት አደጋ፣ ከሰሞኑ ሞሮኮ ላይ ርዕደ መሬት ሰምተናል። እንግዲህ ትናንትናና ዛሬ ደግሞ እየወጣ የሚገኘው በሊቢያ ከባድ የጎርፍ አደጋ ማጋጠሙ ነው። እንግዲህ እስካሁን 10,000 ያህል ሰዎች የገቡበት አልታወቀም ተብሏል። የሟቾች ቁጥር ደግሞ ከ2,000 ከፍ እንዳለ ነው እየሰማን የምንገኘው። በርከት ያሉ ከተሞች በዚህ ጎርፍ መመታታቸው ተነግሯል። ቤንጋዚ፣ አልባይዳ፣ አልማርች እንደዚሁም ደሪና የተሰኙት ከተሞች እንግዲህ ከፍ ያለ ጉዳት ከደረሰባቸው መካከል ናቸው ተብሏል። ዳንኤል ተብሏል። ይህ ውሽንፍር የቀላቀለ ጎርፍ ማለት ነው። እንግዲህ ግድቦች መፍረሳቸውን የተሰማው በተለይም የግድቡ መፍረስ ለከተሞች መጥለቅለቅ እንደምንመለከተው በምስሉ ላይ መኪኖችን ሳይቀር ነው ጠራርጎ እየወሰደ የሚገኘው ጎርፉ። የአደጋ ጊዜ ሰራተኞች ሰዎችን በተለያዩ ሁኔታዎች ለማውጣት ሲሞክሩ ተመልክተናል። ነገር ግን አሁንም ድረስ በርካቶች በዚህ በጎርፍ አደጋ ምክንያት ከቤታቸው መውጣት እንዳልቻሉ እንደዚሁም ደግሞ የጠፉት ሰዎችም እስካሁን ያው በግምት ነው ወደ 10,000 እየተባለ የሚገኘው። ከዚህም ከፍ ሊሉ እንደሚችሉና የሟቾችም ቁጥር ሊጨምር እንደሚችል እየተነገረ ይገኛል። ሊቢያ እንግዲህ ይህ ገጥሟታል። በተለይ ደርና ደግሞ በተለይ ደግሞ ሁለት ግድቦችና አራት ድልድዮች ናቸው። ከ10,000 በላይ ሰዎች ነው የገቡበት የማይታወቀው። የሟቾች ቁጥር ሊጨምር እንደሚችል እየተገመተ ነው። በተለይ የሰብአዊ ድጋፍ ለማድረስ የሚፈልጉ ሀገራትና ተቋማት ችግር እንደገጠማቸውም እየተነሳ ነው። ምክንያቱም የምስራቅ ሊቢያ በጀነራል ከሊፋ ሀፍታር ይመራል፣ በሌላው ደግሞ በፌዴራል መንግስቱ ይመራል እና በሁለቱ መካከል ያለው የፖለቲካ ቁርሾ አሁንም የሰብአዊ ድጋፍ ለማድረስ ጥረት ለሚያደርጉ አካላት ፈተና እንደሆነባቸው ቀጥሏል ይታወቃል። እንግዲህ ያው ሊቢያ ከአረቡ ዓለም አብዮት በኋላ እስካሁን በቀውስ ውስጥ የምትገኝ ሀገር ናት። የጋዳፊ መውረድ ተከትሎ እስካሁን ያለው ሁኔታ የሚታወቅ ነው። በሁለት መንግስታት መገዛቷ ደግሞ ተራድኦ ስራዎችን እንግዲህ አስቸጋሪ አድርጓል፣ ምስክር አስቀድመን እንዳነሳው። ከዛም ባለፈ ደግሞ አሁን ላይ እየደረሱ ያሉ አደጋዎችን ለመቀልበስ አገሪቷ ያላት አቅም በፖለቲካው በጣም ስለደቀቀች በትክክል የተራዘመ ጦርነት ውስጥ እንደከተታት የምናውቀው ነው። ሊቢያ የነበረችበትን እና አሁን ላይ ደግሞ ያለችበትን ስንመለከት፣ በዚህ ላይ ደግሞ ይህ የተፈጥሮ አደጋ መጨመሩ አገሪቱ ላይ ከባድ የራስ ምታት ይሆንባታል የተባለው እንግዲህ አሁንም ያው የተለያዩ ሀገራት ገብተው እርዳታ የማያደርጉ ከሆነ በቀላሉ ከዚህ ውስጥ ለመውጣት አደጋች ነው። የሟቾች ቁጥርም ሊጨምር እንደሚችል ነው የተነገረው። እንግዲህ አለማችን እንደዚህ አይነት አደጋዎችን በተደጋጋሚ እያስተናገደች ትገኛለች። ያው የዚህ የአየር ንብረት መዛባት ነው እንደዚህ አይነት ነገሮችን የሚያስከትለውና አሁንም አለማችን በዚህ ጉዳይ ላይ መስራት እንዳለባት የሚያሳይ ነው። ብዙም የሆኑ የአውሮፓ ከተማት በከባድ ሙቀት ውስጥ ነው ያሉት። ይሄ በተደጋጋሚ ቅጽበታዊ የሆኑ ጎርፍ አደጋዎች፣ ከባድ ሙቀት፣ የሰደድ እሳት፣ ይሄ ችግሮች በዚህ አመት ውስጥ በጣም በተደጋጋሚ እየተመለከትን ያለ ነው እና በአንድ የዓለማችን ክፍል ብቻ ላይ ተወስኖ የቆየ አይደለም። በጣም በብዙ የዓለም ሀገራት ላይ ነው እየተከሰተ ያለው እና የሀገራት መሪዎች በትክክልም ይህን ችግር ለመፍታት ቁርጠኛ የሆነ ስራ መስራት እንዳለባቸው የሚያመላክት ነው። በትክክል ሀዋይ ደሴት አሜሪካን የምታክል ሀገር በኢኮኖሚም እንግዲህ ምን ያክል ከፍተኛ ደረጃ ላይ እንደደረሰች የምናውቃት ሀገር ነች እና ሀዋይ ደሴት እስክትወድም ድረስ ለማጥፋት የቸገረ እሳት ሲነድ ተመልክተናል። ና አሁ ሰደድ እሳቱ እንግዲህ በዚህ ልክ ነው የተፈጥሮ አደጋዎች የተከሰቱ ያሉት። የሊቢያውም ደግሞ መከሰቱ ይህንን ያጠናከረ ጉዳይ ነው። አንደኛው በማህበራዊ ትስስር ገጾች በስፋት ሲዘዋወር የነበረ መረጃ ይሄ ነው። ሌላው ደግሞ የኪም ጆንግ ኡን ወደ ራሽያ ማምራት ነው። ከዚህ ጋር ተያይዞ በርከት ያሉ ጉዳዮች ናቸው እየተጠቀሱ የሚገኙት። አንደኛው ወደ ራሽያ ያመሩት በባቡር ነው። ኪም ጆንግ ኡን በጣም የተራዘመ ጉዞ ነው ተብሏል። ወደ 20 ሰዓታት ፈጅቷል። ከዚህ ከደህንነት ጋር በተያያዘ ነው አብዛኞቹ ተንታኞች እያነሱ የሚገኙት። በባቡር መጓዛቸው ደህንነታቸውን ለመጠበቅ ነው ተብሏል። እዛ ራሽያ ካቀኑ በኋላም ደግሞ እሳቸውን የሚያጅቡ እንደዚሁም እሳቸው የሚጓዙበት ወደ 20 መኪኖች በዚሁ በባቡር ተጭነዋል ተብሏል። የኪም ጆንግ ኡን እንግዲህ በሰዓት 50 ኪሎ ሜትር ያክል ነው የሚጓዘው ባቡራቸው። ሰዓት ረጅም ነው በጣም በጣም ለሀያ ሰዓት ያተክል ተብሏል። ቻይናን በጣም ፈጣን የባቡር እንትኖች ካየ እስከ 170 እስከ 200 የሚደርሱ እየሰሩ ነው ያሉት እና ቻይና ነው እሳቸው በ50
በ50 እየተጓዙ እንግዲህ በአንድ ሰዓት 50 ኪሎ ሜትር በጣም የተንቀራፈፈ ጉዞ እንደሆነ የተነገረው ነገር ግን ባቡሩ ከፍተኛ የጥበቃ ሲስተም የተገጠመለት ነው ተብሏል። የጥይት ወደ ውስጥ ያስገባም እንደዚህ መኪኖቹም እንደዛው ናቸው። በጣም የተራዘመ ጉዞ አድርገው ወደ ራሻ ማምራታቸው ተገልጿል። ኪም ጆንግ ኡን እንግዲህ ከዚህም ባለፈ ደግሞ ወደ ራሽያ ሲያመሩ ከዚህ በፊት አሜሪካም ያመራሉ ተብሎ መረጃው እንደወጣ ገና እንዳያመሩ ስታስተነቅቅ ነበር። ነገር ግን የማዕቀብ ብርቁ አይመስልም አይደል? ለሰሜን ኮሪያ ብዙም የሚያስጨንቃቸው አይመስልም። እንግዲህ ምስክር ማስቀደም አስተነሰው ነበር መግቢያችን ላይ ወደ ራሽያ ማምራታቸውን አስመልክቶ ሚሳኤል እንግዲህ ተወንጭፏል። እንደው ቀላል ያላቸው ይመስላል ሚሳኤሉ በጣም ደስም ሲላቸው ወዲም ሲሉ ወዲያም ሲሉ ደርሰውም ሲመለሱ ሚሳኤል ማስወንጭፎ ነውና እንደ ርችት አደረጉ ማለት ነው። ደቡብ ኮሪያን ጎረቤቶቻቸው ሁሌ እንደደነገጡ ነው መቼ ይሁን። አዎ በተተክሰሱ አሁን ላይ ደግሞ የነዚህ የሚዋሰኑበት የባህር ክልል አለና እዛ ላይ ነው በተደጋጋሚ የሚያልፈው። አንዳንዴ ይሄ የባህር ክልል የተከፋፈሉትንም እያቋረጠ ያልፋል እነዚህ የሚወነጨፉ ሚሳኤሎች። ያ በተፈጠረ ቁጥር አሜሪካ፣ ጃፓን እና ደቡብ ኮሪያ በተለይ እንግዲህ የጦር ምምዶችን ያደርጋሉ በጋራ የሁለቱ ሀገራት የሁለቱ ወገኖች ፉክክር ወይም ደግሞ ይሄ የሚገቡበት ሰጣ ገባ እንግዲህ በአመት ውስጥ 2-3 የምንመለከተው ነው። አሁን ወደ ራሽያ ማምራታቸውን ተከትሎ በተለይም አሜሪካ የጦር ስምምነት የጦር መሳሪያዎችን የመገበያየቱ ሌሎችንም የጦር ስምምነቶች የሚያደርጉ ከሆነ እንግዲህ ሰሜን ኮሪያ ላይ የተለያዩ ማዕቀቦችን እንደምትጥል ተጨማሪ ማዕቀቦችን እንደምትጥል እየዛተች ትገኛለች። በተለይም የዩክሬንና ሩሲያን ጦርነት ተከትሎ ደግሞ አሁን ላይ ነገሮች ከረር ብለዋልና እንግዲህ ምናልባትም ኪም ጆንግ ኡንም ለፑቲን ያላቸውን ድጋፍ ሊያሳዩ ይችላሉ ተብሎ ይጠበቃል። ይሄ የሚሆን ከሆነ ደግሞ ምዕራባውያንና አሜሪካ የሚጥሉት ማዕቀብም ሌላው ተጠባቂ ጉዳይ ነው ማለት ነው። በርካቶች በማህበራዊ ትስስር ገጽ ላይ እነዚህን ጉዳዮች እያነሱ ሲነጋገሩ ነበር። ለማለዶ ያስኳቸው ጉዳዮች ይመስላሉ። እናመሰግናለን። በጣም ነው እናመሰግናለን። መልካም ቀን ይሁንልን።